ዝም አልከኝ እኮ የላኩልን ስክሪፕት አነበብከው? አዎ አዎ ስክሪፕቱን አይቻለና ትንሽ ቅር ያለኝ ምን መሰለ? ስለ አንነት ችግራ ልጇ ምን እንደደገሽ ምናምን ነው የሚያወራው? አዎ አዎ እሱን እኮ ነው ማለት ማንንም አያገባውም ሲኒማ ገብቶ ስለ እናትና ልጅ ፍቅር ማየት አይፈልግም። ይኸውልህ እኔ ቁጭ ብዬ ምን አሰብኩ መሰለ? ይሄ የእናትየው መቸገር ይሁን ግን ምን ይሆናል ልጅቷ አድጋ በጣም ቆንጆና ውብ ሴት ከተቸገረች እናት የተወለደች ልጅ እቺ ዳህል በጣም ብዙ ስትራግል አሳልፋ የሆነ ድርጅት ውስጥ እንደ ቡና አፍ ሆና ትቀጠራለች። ከዛ ምን ታደርገዋለህ መሰለህ? የድርጅቱ ኦነር በጣም መጥፎ ሴት፣ ክፉ፣ አስቀያሚ ሴት ታደርጋለህ ማለት ነው። ሀብታም ይህን ሁሉ ሀብት ያገኘችው በአባቷ እዛ ድርጅት ውስጥ ማን ይሰራል? ኤርሚያስ። ኤርሚያስ ማን ነው? ኤርሚያስ ማን ነው? ኤርሚያስማ የአባትኛው ታማኝ ባልደረባ ሰራተኛ ነው። ሼር አለው ድርጅቱ ላይ። በጣም መልከ መልካም ወጣት ነው ደግሞ። ኤርሚያስ የማን ፍቅረኛ ነው? የዝች የነገረኛ የአባትየው ልጅ። ኤርሚያስ ደግሞ አይወዳትም፣ ግን አቧት ነው ያለው አባትየው እንዳያስቀይም ብሎ። ከዛ ወደኋላ ስንመለስ ቡና ምታፈለዋለች። ድንገት ወደ ቢሮ ስትሄድ ኤርሚያስን ታገኝና ሲጋጩ ጀበና ይሰበር። ጀበና ሲሰበር ምን ይፈጠራል? ይተያያሉ፣ ፍቅር ይመጣል። ከዛም በኋላ የእነዚህ እንደበበቆች ማን ያውቃል? መጥፏ ሴት ይህን ስታቅ ከስራ ሁለቱንም ታባራቸዋለች ለአባትየው ነግራ። ከዛ ምን ይፈጠራል? ነገሮች እየቆዩ ሲሄዱ መጥፏ ሴት ታስራለች። እንዴት ነው እስር ቤት የገባችው? ድርጅት ውስጥ ታጭበረብር ነበር፣ ሙስና ትበላለህ ነበር ምናምን ነገር። ከዛ አባትየው እራሱን ያሳስራል ማለት። ከዛ ገንዘቡ ወደ ማን ሄደ? ወደ ደሃዋ አለች፣ ለታማኝ አለች። እንዴት ነው ወርሱን ልትወርሰው ምችለው? ይገርማል። እዚህ ጋር በጣም ታሪኩ ኢንተረስቲንግ የሚሆነው ለካ አባትየው ከደሃዋ እናት ጋር ይማግጥ ነበር። አንድ ጓደኛዬ እያለቀሰ መጣና ሰሞኑን ፍቅረኛዬን ከብዙ ወንዶች ጋር ያታለው፣ ስደውላት ማታነሳም፣ ስንገናኝ መጨቃጨቅ ነው፣ ምንም አይነት ሰላም በመሃላችን የለም ሲለኝ፣ ለምንድን ነው ታዲያ ነገሮች እየሰሩላችሁ ካልሆነ ማትለያዩት ብዬ መክሬው እሺ ብሎኝ ሄደና ትንሽ ቆይቶ ምን ብሎ ፖስት ቢያደርግ ጥሩ ነው? የማንም ጉሬዛ እኔና አንቺን አይለያየንም።